ሰላም ጤና ይስጥልን ውድ ያሁን ስፖርት አድማጭ ተመልካቾቻችን እንደምን አላችሁልን? የዕለተ አርብ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በትላንትናው ዕለት የዩሮፓ ሊግ እንዲሁም ኮንፈረንስ ሊግ መደረጉ ይታወቃል። የነሱን ውጤት በዚህ የፕሮግራማችን መጀመሪያ ላይ የምታገኙ ይሆናል። የኢትዮጵያ ፕሪሚየር ሊግ ትላንት እንዲሁ ተደርጓል። የአምናው ሻምፒዮን ኢትዮጵያ ንግድ ባንክም በድል ጀምሯል አመቱን። የኢትዮጵያ ብሔራዊ ቡድንም እንግዲህ ስብስባቸውን አሳውቋል ዋሊያዎቹ። ስለነሱም የምንላችሁ ነገር ይኖራል። ውድ አድማጮቻችን ትላንት የተለያዩ ጨዋታዎች ነበሩ። ስለነሱም ውጤቶች አንዳንድ ነገር እንላችኋለን። የፕሪሚየር ሊጉ የወሩ ምርጥ አሰልጣኝ እንዲሁም የወሩ ምርጥ ተጫዋች እጩዎች ይፋ ተደርጓል። ስለነሱም ዝርዝር መረጃ ይዘን ቀርበናል። ሊቨርፑልና ማንቸስተር ዩናይትድ የወሩ ምርጥ ተጫዋቾቻቸውን አሳውቋል። ስለነሱም ይዘናል። ውድ አድማጮቻችን ሌላኛው ከማንቸስተር ዩናይትድ ጋር እንግዲህ ሰሞኑን በጣም እየተያዘ የሚገኘው መረጃ ኤሪክ ቴናግ ስለ መሰናበቱና ስለ ቆይታው ብዙ መረጃዎች እየወጡ ይገኛሉ። ምናልባት ይህ አሰልጣኝ የሚሰናበት ከሆነ የተለያዩ ምርጫዎችን ነው እያዩ ይገኛሉ የሚሉ መረጃዎች እየወጡ የሚገኙት። ከእነሱ ውስጥም አንደኛው የፉላሙ አሰልጣኝ ማርኮ ሲልቫ ይገኝበታል። ስለ እሱም መረጃ ይዘን ቀርበናል። ውድ አድማጮቻችን ሰር ጂም ራትክሊፍ በሚቀጥለው እሁድ ከሚደረገው ጨዋታ ላይ እንደሚገኙ ዘ አትሌቲክስ ዘግቧል። እንዲሁ ደግሞ በቅዳሜና እሁድ ከሚደረጉ የፕሪሚየር ሊግና የአምስቱ ታላላቅ ሊጎች በኋላ ኢንተርናሽናል ብሬክ እንደሚደረግ ይታወቃል። ለዚህም የተለያዩ ሀገራት ጥሪ እያደረጉ ይገኛሉ። ከየክለቦቹ እነማን ተጠሩ የሚለውንም መረጃ ይዘን ቀርበናል። ሊቨርፑልም እንግዲህ ከትላንት በስቲያ ማሸነፉ አይዘነጋም። ነገር ግን አሰልጣኙ በዚህ ውጤት ደስተኛ አይደለንም በሚል ሀሳባቸውን ገልጸዋል። ስለ አርኔ ስሎትና ሊቨርፑልም የያዝናቸው መረጃዎች አሉ። ፔፕ ጋርዲዮላም ላለመባረር ማሸነፍ አለበት ሲሉ ተናግሯል። በተጠየቁት ጥያቄ ላይ ይህንን አስተያየት ሰጥተዋል። ስለማን እንደሆነም እንነግራቸዋለን። ውድ አድማጮቻችን ለሊቨርፑል ትልቁ ከባዱ የትላንትና መረጃ ሪያል ማድሪዶች ከትሬንት አሌክሳንደር አርኖልድ ጋር መነጋገራቸውን ነው በይፋ የታወቀው እና ይህ ነገር ምናልባትም ወደ ማድሪድ የሚሄድ ከሆነ ትሬንት ለሊቨርፑል ከባድ ውሳኔ ሊሆንባቸው እንደሚችል ነው እየተገለጸ የሚገኘው። የሴሪያ የወሩ ምርጥ አሰልጣኝም ታውቋል። እነዚህንና የተለያዩ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። ውድ አድማጮቻችን ከእናንተ የሚጠበቀው ሰብስክራይብ በማድረግ የቤተሰባችን አባል እንዲሆኑ ነው። ላይክ በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን የእናንተ ላይክ ማድረግ የእናንተ ኮመንት መስጠት እኛን እጅግ በጣም ያበረታታናልና ላይክ ኮመንት እንድታደርጉ እንጋብዛችኋለን። ስለ ሰሞኑ ማንቸስተር ዩናይትድ እንዴት አያችሁት? በተለይ ኤሪክ ቴናግ ይባረራል የሚሉ መረጃዎች እየበዙ ይገኛሉ። የእናንተስ ሀሳብና አስተያየት ምን ይመስላል? ውድ አድማጮቻችን ኮመንት ቦክስ ላይ አጋሩን። እኛ ግን ቀጥታ ወደ ዛሬው ፕሮግራማችን ነው ውድ አድማጮቻችን የምንሸጋገረው። የዛሬውን ፕሮግራማችንን ስንጀምር ውድ አድማጮቻችን ከሀገር ውስጥ መረጃ እንጀምራለን። በዚህም ዋሊያዎቹ ስብስባቸውን አሳውቀዋል። ለሞሮኮ የአፍሪካ ዋንጫ ከጊኒያቻው ጋር የደርሶ መልስ ጨዋታ ያለበት የኢትዮጵያ ብሔራዊ ቡድን ስብስቡን ይፋ አድርጓል ይነናል ይህ መረጃ። በአሰልጣኝ ገብረ መድን ኃይለ የሚመራው ብሔራዊ ቡድኑ ለ23 ተጫዋቾች ጥሪ አቅርቧል። 20 ተጫዋቾች ከሀገር ውስጥ ሲመረጡ 3 ተጫዋቾች ደግሞ ከሀገር ውጭ የሚጫወቱ ኢንተርናሽናል ተጫዋቾችን ነው መምረጥ የቻሉት። በዚህም ሱራፊል ዳኛቸው የቀድሞ የፋሲል ተጫዋች ሱራፊል ዳኛቸው፣ እንዲሁም አቤል ያለው የቀድሞ የቅዱስ ጊዮርጊስ ተጫዋች፣ እንዲሁም ከነአን ማርክነ በአምናው የመቻል ክለብ ውስጥ የምናውቀው ተጫዋች ነው። በዚህ ዓመት ከመቻል ለቆ ወደ ውጪ ማምራቱ አይዘነጋም። እነዚህ ተጫዋቾች ናቸው ከውጪ ጥሪ የቀረበላቸው ተጫዋቾች። ዋሊያዎቹ በማጣሪያ በአንድ ነጥብ ሶስተኛ ላይ ሲገኙ ጊኒ ያለምንም ነጥብ አራተኛ ደረጃ ላይ ተቀምጧል። የሁለቱ ብሔራዊ ቡድኖች የደርሶ መልስ ጨዋታ በኮትዲቫር አቢጃማን ከተማ እንደሚደረግ ነው የተወሰነውና የታወቀው። ይህንንም ያጋራው የኢትዮጵያ ስፖርት ፌዴሬሽን ነው። እንዲሁ ትላንትና በኢትዮጵያ ፕሪሚየር ሊግ ጨዋታ ተደርጓል። ሁለት ጨዋታዎች ተደርገው ነበር። አንደኛው ንግድ ባንክ ነው። እንግዲህ ንግድ ባንክ የአምና ሻምፒዮን መሆኑ ይታወቃል። በኢትዮጵያ ፕሪሚየር ሊግ አዲስ አሸናፊ ክለብ ነው በአምናው እንግዲህ ብቅ ያለው። እናም በአሁኑ ዓመት ደግሞ የመጀመሪያ ጨዋታውን ከአርባ ምንጭ ከተማ ጋር ነበር እያደረገው። በዚህም 3-1 ማሸነፍ ችሏል የኢትዮጵያ ንግድ ባንክ። የማሸነፊያ ግቦችንም ኪቲካ ጅማን ሁለት ጎሎችን ሲያስቆጥር ፏድ ፈረጃ ሌላኛውን ሶስተኛውን ጎል ማስቆጠር የቻለው ተጫዋች ነው። ለአርባ ምንጭ ከተማ ማስተዛዘኛውን ጎል አህዋብ ብራይን ነው
ማስቆጠር የቻለው? ቀጣይ መርሃ ግብራቸው ምን ይመስላል የሚለው ለማየት ያክል እሁድ ኢትዮጵያ ንግድ ባንክ ከቅዱስ ጊዮርጊስ ጋር የሚያደርገው ጨዋታ ተጠባቂ ጨዋታ ነው። ቅዱስ ጊዮርጊስ በዚህ ዓመት ጥሩ አጀማመርን ማድረግ አልቻለም። ንግድ ባንክ ደግሞ የመጀመሪያ ጨዋታውን 3-1 በሆነ ውጤት ነው ማሸነፍ የቻለው። ሌላኛው ትላንት በኢትዮጵያ ፕሪሚየር ሊግ ሌላም ጨዋታ ተደርጎ ነበር። ሲዳማ ቡና ድል ማድረግ ችሏል። በኢትዮጵያ ፕሪሚየር ሊግ 3ኛ ሳምንት መርሃ ግብር ሲዳማ ቡና ከወልዋሎ አዲግራት ዩኒቨርሲቲ ጋር ያደረገውን ጨዋታ 1-0 በሆነ ውጤት ነው ማሸነፍ የቻለው። የሲዳማ ቡናን የማሸነፊያ ግብ ያሬድ ባዬ ነው ከመረብ ማስቆጠር የቻለው። ወልዋሎ አዲግራት ዩኒቨርሲቲ 3ኛ ሽንፈታቸውን ነው በትላንትናው ዕለት ማስተናገድ የቻሉት። ሲዳማ ቡኖች በ6 ነጥብ 3ኛ፣ እንዲሁም ወልዋሎ አዲግራት ዩኒቨርሲቲ ደግሞ ያለ ምንም ነጥብ 18ኛ ደረጃ ላይ ይገኛሉ። 18 ክለቦች ናቸው እንግዲህ በኢትዮጵያ ፕሪሚየር ሊግ የሚገኙት፣ 19 ነበሩ። ነገር ግን በዲሲፕሊንና በላይሰንስ አለማውጣታቸው ምክንያት ወልቂጤ ከተሞች ከፕሪሚየር ሊጉ መታገዳቸው ይታወቃል። ቀጣይ መርሃ ግብር ቅዳሜ ሲዳማ ቡና ከኢትዮጵያ መድን ሲጫወቱ፣ ወልዋሎ አዲግራት በቀጣይ መርሃ ግብር አራፊ ክለብ የሚሆን ይሆናል። ወደ ውጭ ሀገር መረጃዎቻችን ስናልፍ ደግሞ ትላንት የተለያዩ ጨዋታዎች ተደርገው ነበር። በዩሮፓ ሊግ እንዲሁም በኮንፈረንስ ሊግ 2 ተጠባቂ ጨዋታዎች ነበሩ። በሀገራችን በተለይ ማንቸስተር ዩናይትድ ከፖርቶ ጋር የሚያደርገው ጨዋታ እጅግ በጣም ተጠባቂ ጨዋታ ነበር። ከኤሪክ ቴና ጋር በተያያዘ 2 ጨዋታዎች ስለተሰጣቸው ማለት ነው። ትላንትና እንግዲህ ማንቸስተር ዩናይትዶች ነጥብ ተጋርተው ወጥተዋል። ማንቸስተር ዩናይትድ የዩሮፓ ሊግ 2ኛ ሳምንት ጨዋታውን እንግዲህ ከፖርቶ ጋር 3-3 በሆነ አቻ ውጤት ነው ማጠናቀቅ የቻለው። የፖርቶን ግቦች አሞርዲዮን 2 ግብ ሲያስቆጥር፣ ፔፔ ቀሪዋን 1 ግብ ማስቆጠር ችሏል። ለቀያየቹ ሰይጣኖች ግቦቹን ሃሪ ማጉዌር፣ ማርከስ ራሽፎርድ እና ራስመስ ሆይሉንድ ናቸው ማስቆጠር የቻሉት። በዚህ ጨዋታ ላይ እንግዲህ ማንቸስተር ዩናይትዶች በፈርስት ሀፍ እስከ 20ኛው ደቂቃ ድረስ 2-0 መምራት ችለው ነበር። ነገር ግን በ27ኛው እና በ34ኛው ደቂቃ ላይ በገባባቸው ጎል ምክንያት 2-2 ሆነው ከሜዳ መውጣት ችለው ነበር። ፈርስታፍን ከሜዳ መመለሳቸውን ተከትሎ በሰከንዳፍ ሳሙ አሞርዲዮን 3ኛውን ግብ ማስቆጠር ችሎ ነበር። በዚህም ፖርቶች እስከ መጨረሻው ደቂቃ ድረስ 3-2 እየመሩ ይገኙ ነበር። ነገር ግን በ90+3 ላይ ተቀይሮ የገባው ሃሪ ማጉዌር ከቀኝ ክንፍ የተሻገረለትን ኳስ ጎል ማድረግ ችሎ ይህንን ጨዋታ 3-3 በሆነ ውጤት ማጠናቀቅ ችሏል። በዚህ ጨዋታ ላይ ፖርቹጋላዊው የማንቸስተር ዩናይትድ አምበል ብሩኖ ፈርናንዴዝ በተከታታይ 2 ጨዋታዎች ላይ ቀይ ካርድ መመልከት ችሏል። ባለፈው ከቶተናም ጋር በነበረው ጨዋታ ላይ በቀይ መውጣቱ አይዘነጋም። ነገር ግን እሱ ቀይ ካርድ ተነስቶለት ነበር። ትላንትናም እንደገና በሁለት ቢጫ በማየቱ በቀይ ካርድ ከሜዳ መውጣት ችሏል። በቀጣይ ማንቸስተር ዩናይትድ ከፌነርባቼ የሚያደርገው ጨዋታ እንግዲህ ብሩኖ ፈርናንዴዝ ይህን ጨዋታ የሚያመልጠው ይሆናል። ማንቸስተር ዩናይትድ በዘንድሮ የውድድር ዘመን ካደረጋቸው 8 ጨዋታዎች ውስጥ በ3ቱ ሲሸነፍ፣ በ3ቱ አቻ ተለያይቶ 2 ጨዋታዎችን ብቻ ነው ማሸነፍ የቻለው። ማንቸስተር ዩናይትድ እጅግ በጣም የወረደ አቋሙን ነው በዚህ የውድድር ዓመትም እየደገመው የሚገኘው። ከ8ቱ 2ቱን ብቻ ነው ማሸነፍ የቻለው፣ በተቃራኒው 3 ጨዋታዎችን ተሸንፏል። ዩናይትድ ለመጨረሻ ጊዜ ካደረጋቸው 9 የአውሮፓ መድረክ ጨዋታዎች በ6ቱ ቢያንስ 3 ግቦችን ተቆጥሮበታል። በአጠቃላይ ደግሞ በ10 የአውሮፓ መድረክ ጨዋታዎች 1 ጨዋታ ብቻ ነው ማሸነፍ የቻለው የኤሪክ ቴናጉ ማንቸስተር ዩናይትድ። እንዲሁ ሌላኛው መጥፎ ሪከርድ ደግሞ አሰልጣኝ ኤሪክ ቴናግ ማንቸስተር ዩናይትድን ከተረከቡ ወዲህ ቡድኑ በ24 ጨዋታዎች ከ3ና ከዛ በላይ ግብ ማስተናገድ ችሏል። በዚህ እንግዲህ የትኛውም ክለብ በአውሮፓ ላይ ይህንን ነገር ማድረግ አልቻለም። የኤሪክ ቴናጉ ማንቸስተር ዩናይትድ ብቻ ነው ይህንን ታሪክ መስራት የቻለው። እጅግ በጣም አሰቃቂ ታሪክን ነው እያስመዘገበ የሚገኝ ኤሪክ ቴናግ። ሌላኛው በአውሮፓ ኮንፈረንስ ሊግ የመጀመሪያ መርሃ ግብር ቼልሲ ከጄንት ጋር ያደረገውን ጨዋታ 4-2 በሆነ ውጤት ማሸነፍ ችሏል። ለሰማያዎቹ የማሸነፊያ ግቦችን ቬጋ፣ ንኩንኩ፣ ኔቶ እና ሊዮስበሪ ሃል ማስቆጠር ችለዋል። ከጨዋታው በኋላ አሰልጣኝ ኤሪክ ቴናግ በሂደት ላይ ነን፣ ዝም ብላችሁ ታገሱ ሲሉ ሀሳባቸውን ሰጥተዋል። በቀጥለው አስተያየታቸውን በሁለት ዓመታት ውስጥ 2 ጊዜ ለፍጻሜ ደርሰናል፣ አሁንም በ3ኛ ዓመት ታገሱ፣ ለፍጻሜ እንደርሳለን ሲሉ ነው እንደገና ይህንኑ አስተያየታቸውን ደጋግመው እያነሱ የሚገኙት። በዚህ በትላንትናው ጨዋታ ላይም የወረደ አቋማቸውን እየተመለከትን እንገኛለን። ነገር ግን
ቴናጋውንም ታገሱ የሚል አስተያየትን ነው እየሰጡ የሚገኙት። ሽግግር ላይ ነው የሚገኘው የቲም ለዚህም ትዕግስት ያስፈልጋል በሚል ነው አስተያየታቸውን እየቀጠሉት። ኤሪክ ቴናግ እንግዲህ ይህንን ቡድን ከያዙ ሶስተኛ ዓመታቸው መጥቷል። ድፍን ሁለት ዓመት አልቀው ሶስተኛ ዓመት መምጣቱ እንግዲህ ይህንን ዓመት አሳይቶናል። ነገር ግን አሁንም ቢሆን በሽግግር ላይ ነን፣ ታክቲካችን ላይ እየሰራን እንገኛለን በማለት ነው አሁንም አስተያየት እየሰጡ የሚገኙት። በትላንትናው አስተያየትንም እንግዲህ መከላከልና መሀል ሜዳ ላይ መሻሻል አለብን እያሉ ነው አሁንም አስተያየታቸውን የሰጡት እኚሁ አሰልጣኝ። ጨዋታውን በጥሩ ሁኔታ ጀምረን ነበር፣ ነገር ግን መቆጣጠር ተስኖናል በማለት ነው የትላንትናውን ጨዋታ የገለጹት። ነገር ግን አሁንም ቢሆን በስተመጨረሻ የዚህ ዓመት መጨረሻ ላይ ዋንጫ እናነሳለን፣ ታገሱ እያሉ ነው የሚገኙት እኚሁ አሰልጣኝ። ነገር ግን ሁለት ጨዋታ እንደተሰጣቸው ነው የተለያዩ ታብሎይዶች እያወጡ የሚገኙት መረጃ። የአስቶን ቪላው ጨዋታ፣ በቪላ ፓርክ የሚደረገው ጨዋታ ምናልባትም እንጀራና ውሃቸውን የሚያቋርጠው ጨዋታ ሊሆን ይችላል። አሰልጣኝ ኤሪክ ቴናግ ይህንን ጨዋታ የሚሸነፉ ከሆነ ትላንትና ኤሪክ ቴናግ ሌላኛው አስገራሚ አስተያየታቸው አሁን ባለንበት አትገምቱ፣ በውድድር መጨረሻ ላይ በምናሳየው ነገር ትፈርዳላችሁ ሲሉ ነው የተናገሩት። አሁንም ይህንን ውጤት እያስመዘገቡ ለወደፊቱና ለመጨረሻው ዓመት ነው አስተያየታቸውን እየሰጡ የሚገኙት እኚሁ አሰልጣኝ። ለንጽጽር ያክል እንግዲህ ቼልሲን ብንጠቀም በዚህ ዓመት ቼልሲ ተጋጣሚው ላይ አራት ጎልና ከዛ በላይ ማግባት ችሎ ያሸነፈው አራት ጨዋታዎችን እንግዲህ ከአራት ጎል በላይ ማስቆጠር ችሏል። ነገር ግን ኤሪክ ቴናግ ዩናይትድ ቤት በገባው እንግዲህ ሁለት ዓመት አልፏቸዋል። ሁለት ዓመት ከአምስት ወር አካባቢ ቆይተዋል። ነገር ግን ይህንን ነገር ማድረግ የቻሉት ለዘጠኝ ጊዜ ብቻ ነው። ቼልሲ እንግዲህ ኢንዞ ማሬስካ በዚህ በሶስት ወር ውስጥ ከስምንት ጨዋታ አራቱን ጨዋታ እንግዲህ አራት ጎልና ከዛ በላይ አስቆጥረው ማሸነፍ ችሏል። ኤሪክ ቴናግ ነገር ግን ይህንን በሁለት ዓመት ከአምስት ወር ውስጥ ዘጠኝ ጊዜ ብቻ ነው ማድረግ የቻሉት። ምናልባትም እኚህ አሰልጣኝ እንግዲህ መጨረሻቸው ምን ይሆናል የሚለው የእሁዱ ጨዋታ አጓጊ ሊያደርገው ይችላል። ሌሎች የዩሮፓ ሊግ ጨዋታዎችም ተካሂደው ነበር ትናንትና። በዚህም ቶተናም ከሜዳው ውጪ ከፍሬንች ኦርሲ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው ማሸነፍ የቻለው። ለቶተናም ሆትስፐር ፔፕሳር እና ጆንሰን ናቸው የማሸነፊያ ጎሎችን ያስቆጠሩት። ሌሎች ጨዋታዎችን ለማየት ያክል ላዚዮ በሜዳውና በደጋፊዎቹ ፊት ኒስን አስተናግዶ 4-1 በሆነ ውጤት ማሸነፍ ችሏል። ስላቪያ ብራ ከአያክስ ጋር ያደረጉትን ጨዋታ አንድ እኩል ነው ማጠናቀቅ የቻሉት። ሪያል ሶሴዳድ በደጋፊዎቹ ፊት 2-1 በሆነ ውጤት በአንደርሌክ ተሸንፏል። ኦሎምፒያኮስ በስፖርቲንግ ብራጋ ያደረጉትን ጨዋታ 3-0 ነው ማሸነፍ የቻለው ኦሎምፒያኮስ። ማካቢ ቴላቪቭ በሚትላንድ በሜዳውና በደጋፊዎቹ ፊት 2-0 በሆነ ውጤት ተሸንፏል። ቃራባገም ከማልሞ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው በሜዳው የተሸነፈው። ሆፈኒየም ዳይናሞ ኬቨን አስተናግዶ 2-0 በሆነ ውጤት ማሸነፍ ችሏል። ኤፈልስበርግ ሮማን 1-0 ነው ማሸነፍ የቻለው በትላንትናው የምሽት ጨዋታ ላይ። ሬንጀርስ ከኦሎምፒክ ሊዮን ጋር ያደረገውን ጨዋታ 4-1 በሆነ ውጤት ነው የተሸነፈው በሜዳው። ቤሽክታሽም በኢንትራንክ ፍራንክፈርት 3-1 በሆነ ውጤት ተሸንፏል። አትሌቲክ ቢልባኦ ኤዜድ አልካማርን 2-0 በሆነ ውጤት አሸንፏል። ትዌንቴ ከፊነርባቼ ጋር ያደረጉትን ጨዋታ ደግሞ አንድ እኩል ነው መውጣት የቻሉት። እነዚህ ውጤቶች እንግዲህ ትላንትና የተደረጉ የዩሮፓ ሊግ ጨዋታዎች ናቸው። ዛሬም በአውሮፓ የተለያዩ ሊጎች ጨዋታዎች ይካሄዳሉ። በስፔን ላ ሊጋ ሌጋኔስ ከቫሌንሲያ ጋር የሚያደርጉት ጨዋታ ይጠበቃል ምሽት 4 ሰዓት ላይ። በሴሪያ ደግሞ ናፖሊ ከኮሞ ጋር በሜዳው የሚያደርጉት ጨዋታ ተጠባቂ ነው። ናፖሊዎች በ13 ነጥብ ሊጋቸውን እየመሩ ይገኛሉ የሴሪያ ሊጉን። ኤላስ ቬሮናም ከቬንዚያ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው ምሽት 3:45 ላይ። ቡንደስሊጋም ኦግስበርግ ከቦርሲያ ሞንቼግላድባ ጋር የሚያደርጉት ጨዋታ ሌላኛው ተጠባቂ ጨዋታ ነው። በፍሬንች ሊጓንም አንድ ጨዋታ ይደረጋል። ኦሎምፒክ ማርሴይ በሜዳው አንገርስን የሚያስተናግድ ይሆናል። እንግዲህ እነዚህ ጨዋታዎች ዛሬ ምሽት የሚደረጉ ጨዋታዎች ናቸው። የጨዋታ ውጤቶችንና ጥቆማዎችን ይህንን ካልናቸው አንጻር ወደ ሌሎች መረጃዎቻችን ደግሞ እናልፋለን። ውድ አድማጮቻችን ወደ ሌሎች መረጃዎቻችን ስናልፍ ደግሞ ከዋና ዋና ዜናዎች እንጀምራለን ዛሬ ውድ አድማጮቻችን። በዚህም የፕሪሚየር ሊግ የወሩ ምርጥ ተጫዋች ማን ይሆናል? የእንግሊዝ ፕሪሚየር ሊግ የ2024-25 የውድድር ዘመን የወራ መስከረም የወሩ ምርጥ ተጫዋች 8 ተጫዋቾች ይፋ ተደርጓል። በዚህ መሰረትም ሃርቬ ባርንስ፣ ጋብርኤል ማጋሌዝ፣ ሪያን ግራቨንበርች፣ ኮል ፓርመር፣ ኦሊ ዋትኪንስ፣ ሉዊስ ዲያዝ እንዲሁም ማክኒል በውጭነት መቅረብ ችለዋል። ኦሊ ዋትኪንስ 4 ጎልና 1 አሲስት ማድረግ ችሏል በዚህ ወር። እንዲሁም ሪያን ግራቨንበርች ደግሞ 88 ፓስ አኩሬሲ እንዲሁም
ሁለት ክሊንሺት ነው ማድረግ የቻለው። ይህ እንግዲህ ተጫዋች ዲፌንሲቭ ሚድፊልደር እንደሆነ ይታወቃል። ጋብሪኤል ማጋሌዝ ደግሞ በዚህ የወርሃ መስከረም ላይ ሁለት ጎልና አንድ ክሊንሺትን ነው ማስመዝገብ የቻለው። ሲቲ ላይ ጎል ማስቆጠሩን እናስታውሳለን። እንግዲህ የሚገርም ጎል በቴስታ ማስቆጠሩን እናስታውሳለን ይህ ተጫዋች። እንዲሁም ራውል ሄሚኔዝ ለፉላም ሶስት ጎሎችንና ሁለት ቻንስ ክሬትድ ማድረግ ችሏል። ኮል ፓልመር በዚህ ወር አምስት ጎል አንድ አሲስት እንዲሁም 11 ቻንስ ክሬትድ ነው ማድረግ የቻለው እንግሊዛዊው ኮል ፓልመር። ሉዊስ ዲያዝ ደግሞ አራት ጎሎችንና 88 ፓስ አኩሬሲ ነው በማግኘት እጩ የሆነው። ማክኒልም 3 ጎልና 1 አሲስት ማድረግ ችሏል ይህ የኤቨርተን ተጫዋች። ሃርቬ ባርነስ 3 ጎሎችንና 88% ፓስ አኩሬሲ በማድረግ ከኒውካስል እጩ የሆነ ሌላኛው ተጫዋች ነው። እንዲሁ የአሰልጣኞችም ምርጥ እጩዎች ታውቋል። በዚህም ኤንዞ ማሬስካ፣ ኡናይ ኤምሬ፣ ሚኬል አርቴታ፣ ማርኮ ሲልቫ እና አርኔ ስሎት ይገኙበታል። እኚህ አምስት አሰልጣኞች የወርሃ መስከረም ምርጥ አሰልጣኝ በመባል ነው እንግዲህ እጩነት ውስጥ የቀረቡት። በዚህም ኤንዞ ማሬስካ አራት ተጫውቶ ሶስቱን አሸንፎ አንድ አቻ መውጣት ችሏል። ከብራይተን ጋር 4-2፣ ከዌስትሃም ጋር 3-0፣ ከብሬንትፎርድ ጋር 1-0 እንዲሁም ከክሪስታል ፓላስ ጋር አንድ እኩል መውጣት ችሏል ኤንዞ ማሬስካ በዚህ ወርሃ መስከረም ላይ። የአስቶን ቪላ አሰልጣኝ ኡናይ ኤምሬ ደግሞ ሶስት ጨዋታዎችን አድርጎ ሁለት አሸንፎ አንድ አቻ መውጣት ችሏል። ሚኬል አርቴታም እንዲሁ ሶስት ጨዋታዎችን አድርጎ ሁለት አሸንፎ አንድ አቻ መውጣቱ አይዘነጋም። ሌስተር ነው 4-2 በሆነ ውጤት ሲያሸንፍ፣ ከማንቸስተር ሲቲ ጋር 2-2 እንዲሁም ቶተናምን 1-0 በሆነ ውጤት ነው ማሸነፍ የቻለው ሚኬል አርቴታ። የሊቨርፑሉ አዲሱ አሰልጣኝ ደግሞ አርኔ ስሎት አራት ጨዋታዎችን አድርገው ሶስቱን ሲያሸንፉ አንድ ተሸንፈዋል። ከወልቭስ ጋር ያደረጉትን ጨዋታ 2-1 ሲያሸንፉ፣ ከበርንማውዝ 3-0 እንዲሁም ማንቸስተር ዩናይትድን 3-0 ማሸነፋቸው አይዘነጋም። ነገር ግን በኖቲንግሃም ፎረስት 1-0 በሆነ ውጤት ነው የተሸነፉት በዚህ ወር። ሌላኛው ድንቁ አሰልጣኝ ማርኮ ሲልቫ ፉላምን ይዘው እንግዲህ ሶስት ጨዋታዎችን አድርገው ሁለት አሸንፈው አንድ አቻ መውጣት ችለዋል። በዚህም ከኖቲንግሃም ፎረስት ጋር 1-0 ሲያሸንፉ፣ ከኒውካስል ጋር 3-1 እንዲሁ ከዌስትሃም ዩናይትድ ጋር ደግሞ አንድ እኩል መውጣት ችሏል። እንግዲህ የወርሃ መስከረም ምርጥ አሰልጣኝና ምርጥ ተጫዋች ማን ይሆናል የሚለው እንግዲህ ተጠባቂ ምርጫ ነው። ይህንንም እንግዲህ በቀጣይ ሳምንት ውሳኔዎችን የምናይ ይሆናል ማን አሸናፊ እንደሆነ። ወደ አርሰናል መረጃዎቻችን ስናልፍ አሰልጣኝ ኡናይ ኤምሬ አርሰናል ቢቆይ ስኬታማ ይሆን ነበር ብሏል። የቀድሞ የአርሰናል ሌጀንድ ቴሪ ሄነሪ፣ ፈረንሳዩ የቀድሞ መድፈኛ ታሪካዊ ተጫዋች ቴሪ ሄነሪ አሰልጣኝ ኡናይ ኤምሬ በአርሰናል ጊዜ ቢሰጣቸው ስኬታማ ይሆኑ ነበር ሲል ነው የተናገረው። አሰልጣኝ ኡናይ ኤምሬ አርሰናል ውስጥ ረዘም ላለ ጊዜ ቢቆዩ ስኬታማ ይሆኑ ነበር ሲል የተናገረው ቴሪ ሄነሪ በንግግሩም የታክቲክ ሊቅ ሲል አሰልጣኙን አድናቆቱን ገልጾለታል ለኡናይ ኤምሪ። እንግዲህ በዚህ ሳምንት መጨረሻ ጨዋታዎች ከተደረጉ በኋላ ኢንተርናሽናል ብሬክ እንደሆነ ይታወቃል። በዚህም የተለያዩ ሀገራት ከየክለቦች ተጫዋቾችን እየመለመሉና እየመረጡ ይገኛሉ። ለዚህም ለኔሽንስ ሊግ ጨዋታዎችን እንግሊዝ ስብስቧን ይፋ ስታደርግ ዲክላን ራይስ እና ቡካዮ ሳካን ለእንግሊዝ ብሔራዊ ቡድን አስመርጧል የአርሰናል ክለብ። እንዲሁ ፈረንሳይ በቀጣይ ለሚያደርጉት ጨዋታዎች ስብስባቸውን ይፋ ሲያደርጉ ደግሞ ዊሊያን ሳሊባ ከአርሰናል መመረጥ ችሏል። እንዲሁ የወርሃ መስከረም ምርጥ ጎል እጩዎች ይፋ ተደርገው ነበር። በዚህም አርሰናል እንግዲህ ሪካርዶ ካላፊዮሪ ማንቸስተር ሲቲ ላይ ያስገባት ድንቅ ጎል በእጩነት እንደቀረበች ነው ትላንትና የታወቀው። ሪካርዶ ካላፊዮሪ የአቻነቷን ጎል ሲያስቆጥር እንግዲህ በግሩም የግራ ጎል እንግዲህ ለፕሪሚየር ሊጉ የወርሃ መስከረም እጩዎች ውስጥ መካተት ትችላለች እቺ ጎል። ወደ ማንቸስተር መረጃዎቻችን ስናልፍ ደግሞ ውድ አድማጮቻችን ማንቸስተር ዩናይትዶች አሰልጣኝ ኤሪክ ቴናግን የሚያሰናብቱ ከሆነ የፉላሙን አሰልጣኝ ማርኮ ሲልቫን ኤሪክ ቴናግ ተተኪ ለማድረግ እንደ አማራጭ ተይዟል ይላል ይህ ታብሎይድ ይዞት በወጣው መረጃ። አሰልጣኝ ማርኮ ሲልቫ እንግዲህ የወርሃ መስከረም ምርጥ አሰልጣኝ እጩዎች ውስጥ እንዳሉ ይታወቃል። ፉላምን ከያዙ በኋላ ጥሩ እንቅስቃሴን እያደረጉ ድንቅ ታክቲክን እያሳዩን የሚገኙ አሰልጣኝ ናቸው። ማንቸስተር ዩናይትድ እንግዲህ አሰልጣኝ ኤሪክ ቴናግን የሚያሰናብት ከሆነ ምናልባትም አሰልጣኝ ማርኮ ሲልቫን እንደ እጩነት እንደያዘ ነው የተነገረው። አንድሬ ኦናና የማንቸስተር ዩናይትድ የወርሃ መስከረም ምርጥ ተጫዋች ተብሎ ተመርጧል። በዚህ ወር እንግዲህ ማንቸስተር ዩናይትዶች ጨዋታዎች እንደከበዳቸው ይታወቃል። ሽንፈትንና
አቻዎችን እያበዙ እንደሆነ ይታወቃል የኤሪክ ቴን ሃግ ማንቸስተር ዩናይትድ። ነገር ግን አንድሬ ኦናና ምናልባትም የጎሎቹን ቁጥር የቀነሰበትን እድል እንደፈጠረ እያየን እንገኛለን። ከቶተናም ጨዋታ ራሱ 3 ጎል ሲገባ እንግዲህ ምናልባትም 6 እና 7 ጎል የመቆጠር እድሎች ነበሩበት። በዛ ጨዋታ ላይ እነ ዶሚኒክ ሶላንኬ እና ቲሞ ወርነር የሳታቸው ኳሶች በአንድሬ ኦናና ብቃት ነው። በዚህም ምክንያት ይመስላል እንግዲህ የወርሃ መስከረም ምርጥ ተጫዋች ተብሎ የተመረጠው አንድሬ ኦናና። ክሪስቲያን ኤሪክሰን ደግሞ የወርሃ መስከረም ምርጥ ጎል ሽልማትን ማሸነፍ ችሏል። ክሪስቲያን ኤሪክሰን በአሁኑ ባደረጋቸው ጨዋታዎች እንግዲህ ምርጥ ጎል ተመርጦለታል። እሱም በዩሮፓ ሊግ ያስቆጠራት ጎል ነው ትዌንቴ ላይ። ሰር ጂም ራትክሊፍ እሁድ ማንቸስተር ዩናይትድ ከአስቶን ቪላ ጋር የሚያደርጉትን ጨዋታ ለመመልከት ወደ በርሚንግሃም ለመጓዝ አቅዷል ይለናል ዘ አትሌቲክስ በዘገባው። ይህ ታብሎይድ ይዞት በወጣው መረጃ መሰረት እንግዲህ ሰር ጂም ራትክሊፍ በእሁድ ጨዋታ ላይ ቪላ ፓርክ እንደሚገኙ ነው ያሳወቁት። ምናልባትም ይሄ የመጨረሻ ጨዋታቸው ሊሆን ይችላል። ኤሪክ ቴን ሃግ የሁለት ጨዋታዎች እድል እንደተሰጣቸው እናስታውሳለን። በዚህም ሰር ጂም ራትክሊፍ የመጨረሻ ውሳኔውን ለማድረግ አስቶን ቪላ ይገኛል ሲሉ ነው ዘ አትሌቲክስ በዘገባው ያስታወቀው። ቅድም እንደነገርናችሁ ብሔራዊ ቡድኖች እንግዲህ ምርጫ እያደረጉ ይገኛሉ ከተለያዩ ክለቦች። ለእንግሊዝ ብሔራዊ ቡድን እንግዲህ ከማንቸስተር ዩናይትድ የተመረጠው ብቸኛው ተጫዋች ኮቢ ማይኖ ሆኗል። ሌሎቹ ጥሪ አልተደረገላቸውም። ራሽፎርድም፣ ሃሪ ማጓየርም እና ሉክ ሾን የመሳሰሉ ተጫዋቾች በእርግጥ ሉክ ሾው ጉዳት ላይ እንደሆነ ይታወቃል። ኢንተርናሽናል ብሬክ በኋላ ነው ምናልባት ወደ ሜዳ ሊመለስ የሚችለው። ነገር ግን ራሽፎርድ ወደ ምርጫ ሊመጡ አልቻሉም። አሁንም ቢሆን ብቸኛው ተመራጭ ኮቢ ማይኖ ነው፣ ታዳጊው ኮቢ ማይኖ። የአትሌቲኮ ማድሪዱ ጁሊያን አልቫሬዝ ሊሳንድሮ ማርቲኔዝ አለማችን ላይ ካሉ ምርጥ 3 የመሃል ተከላካዮች ውስጥ አንዱ ነው ሲል ተናግሯል። ይህ የቀድሞ የማንቸስተር ሲቲ አጥቂ እንግዲህ ካጋጠሙ ከባድ ተከላካዮች ውስጥ ማን ነው ተብሎ ተጠይቆ ነበር። በዚህም ሊሳንድሮ ማርቲኔዝን እና ቨርጅል ቫንዳይክን መጥቀሱ አይዘነጋም። እናም ሊሳንድሮ ማርቲኔዝ ከዓለም ላይ ካሉ የመሃል ተከላካዮች ውስጥ ምርጡ ነው ሲል ተናግሯል። ሌላኛው ሩድ ቫን ኒስትሮይ ማንቸስተር ዩናይትድን ሊረከብ ይችላል የሚሉ መረጃዎች እየበዙ ይገኛሉ። ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴን ሃግን የሚያሰናበት ከሆነ ሩድ ቫን ኒስትሮይ በኃላፊነት ሊሾም ይችላሉ የሚል እምነት እንዳለ ዘ አትሌቲክስ ዘግቧል። የቀድሞ የክለቡ ታሪካዊ ተጫዋች ሩድ ቫን ኒስትሮይ ከክለቡ ተጫዋቾችና ኃላፊዎች ጋር ያለው ጥሩ ግንኙነት ለኃላፊነት ሊያበቃው እንደሚችል ነው እየተገለጸ የሚገኘው። የክለቡ ኃላፊዎች በአሁኑ ሰዓት ኤሪክ ቴን ሃግ በልምድ ቦታዎች የሚያደርጋቸው ነገሮች እና ባላቸው ታክቲካል ደረጃ ለመረጋጋት ማሰባቸው ተዘግቧል። ይሁን እንጂ ማንቸስተር ዩናይትድ በቀጣይ ደካማ እንቅስቃሴና ውጤት የሚያስመዘግብ ከሆነ ሀሳባቸውን እንደሚቀይሩ ነው የተገለጸው። ማንቸስተር ዩናይትድ አነስተኛ ድርሻ ባለቤት ባላቸው ሰር ጂም ራትክሊፍ እሁድ እንግዲህ አስቶን ቪላ ድረስ በመሄድ ቪላ ፓርክ ድረስ በመሄድ ጨዋታውን እንደሚያዩም ነው የተነገረው። ምናልባትም ይህ አሰልጣኝ የሚባረር ከሆነ የቀድሞ ሌጀንዳቸውን በዚህ ሰዓት ዋና አሰልጣኝ ሊያደርጉ እንደሚችሉ ነው ዘ አትሌቲክስ በዘገባው ያሳወቀው። የቼልሲ መረጃን ለማየት ያክል ደግሞ ቼልሲ ዱራን ላይ አሁንም ፍላጎት አለው። ነገር ግን ከአስቶን ቪላ ቅርብ የሆኑ መረጃዎች እንደሚያመላክቱት ከሆነ የትኛውም ክለብ 80 ሚሊዮን ፓውንድ መክፈል አለበት ብለው እንደለጠፉበት ነው ቲም ኒውስ የዘገበው። ቼልሲዎች ዱራንን ይሄ የአስቶን ቪላ የአጥቂ ስፍራ ተጫዋችን እንግዲህ እንደሚፈልጉ ነው ይህ ዘገባ ያሳወቀው። ከቼልሲ ማን ማን ተመረጠ የሚለውን ለማየት ያክል ደግሞ ውድ አድማጮቻችን፣ ፈረንሳይ በቀጣይ ላለባት ጨዋታ ስብስቧን ይፋ ስታደርግ ዌስሊ ፎፋና እና ከረጅም ጊዜያት በኋላ ክርስቶፈን ንኩንኩን ማካተት ችለዋል። ዌስሊ ፎፋና በእርግጥ የሚመረጥ ተጫዋች ነው። ነገር ግን ክርስቶፈር ንኩንኩ ከፈረንሳይ ብሔራዊ ቡድን ውጪ ተደርጎ ነበር። አሁን ግን አንቷን ግሪዝማንን ተተኪ አድርገው ለፈረንሳይ ብሔራዊ ቡድን እንደጠሩት ነው እየተነገረ የሚገኘው። ክርስቶፈር ንኩንኩ የአንቷን ግሪዝማን ተተኪ እንዲሆን ተጠርቷል ይነላል ይህ መረጃ። አንቷን ግሪዝማን ከብሔራዊ ቡድን ራሱን ማግለሉ አይዘነጋም ከ10 ዓመታት በኋላ። ለእንግሊዝ ብሔራዊ ቡድን ደግሞ ማን ማን ተመረጡ የሚለውን ለማየት ያክል ሌቪ ኮልዊል፣ ማዱኬ፣ ኮል ፓልመር እንግዲህ እነዚህ 3 ተጫዋቾች ለእንግሊዝ ብሔራዊ ቡድን የተመረጡ የቼልሲ ንብረት የሆኑ ተጫዋቾች ናቸው። 3 ተጫዋቾችን እንግዲህ ለእንግሊዝ ብሔራዊ ቡድን ማስመረጥ ችሏል። እንዲሁም ለፈረንሳይ ብሔራዊ ቡድን ደግሞ 2 ተጫዋቾችን ነው መስጠት የቻለው የቼልሲ ክለብ። እንዲሁ የወርሃ መስከረም ምርጥ ጎል እጩዎች ይፋ ሲደረግ ኮል ፓልመር ብራይተን ላይ ያስቆጠራት ድንቅ የቅጣት ምት ጎል መካተት ችላለች።
ወደ ሊቨርፑል መረጃዎቻችን ስናልፍ ደግሞ በአቋማችን ደስተኛ ነን ማለት አልቻለም ብሏል የሊቨርፑሉ አሰልጣኝ አርኔ ስሎት። ጥሩ ውጤት ነው ሲሉ የገለጹት አሰልጣኙ ነገር ግን ባሳየነው እንቅስቃሴ ደስተኛ አይደለሁም በማለት ተናግሯል። አመታችንን በዚህ መልኩ መጀመር በጣም ጥሩ ነው፣ የበለጠ አስቸጋሪ የሆኑ ጨዋታዎች ከፊታችን እየመጡ ነው ሲሉ አርኔ ስሎት ተናግሯል። በዚህም እንግዲህ የትላንት በስቲያው ጨዋታ ደስተኛ እንዳላረጋቸው ነው አሰልጣኝ አርኔ ስሎት የተናገሩት። ሪያን ግራቨንበርች የሴፕቴምበር ወር ወይም የመስከረም ወር የሊቨርፑል ምርጥ ተጫዋች በመባል ተመርጧል። ከማንቸስተር ሲቲ መረጃዎቻችን ደግሞ ፔፕ ጋርዲዮላ ላለመባረር ማሸነፍ ነው ያለበት ሲሉ ሀሳባቸውን ሰጥተዋል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ላለመሰናበት ጨዋታዎችን ማሸነፍ ነው ያለባቸው ሲሉ ነው የተናገሩት። ብዙ አሰልጣኞች ስለ እቅድ ሲያወሩ እሰማለሁ ያሉት ፔፕ ጋርዲዮላ ነገር ግን እሱ አይሰራም፣ ጨዋታዎችን ማሸነፍ አለብህ ወይም ተሰናበታለህ ሲሉ ነው የተናገሩት። ይህ አስተያየት ለማንቸስተር ዩናይትዱ ኤሪክ ቴናግ ሊሆን ይችላል። በእርግጥ ሁሌም እቅዳቸውን ሲያነሱ እንሰማለን ኤሪክ ቴናግ፣ ነገር ግን ፔፕ ጋርዲዮላ እቅድ ሲሆን የሚሰራው ማሸነፍ ነው የሚሰራው ሲሉ ነው መናገር የቻሉት። ወደ ሪያል ማድሪድ መረጃዎቻችን ስናልፍ ሪያል ማድሪድ ከትሬንት አሌክሳንደር አርኖልድ ጋር በዝውውር ጉዳዮች ላይ ለመጀመሪያ ጊዜ ግንኙነት አድርጓል ይናል። ይህ መረጃ ደግሞ ከክረምት ጊዜ ጀምሮ እንግዲህ አርኖልድ ከማድሪድ ጋር የዝውውር ጉዳዮች እየተነሱበት ይገኛሉ። ነገር ግን ትሬንት በአንድ ወቅት በተናገረው ነገር መሰረት እኔ ሁሌም ለሊቨርፑል ነው የምጫወተው፣ ሁሌም አዲስ ውል ሳድስ ምንም አይነት ነገሮች ተሰምተው አያውቁም፣ ሁሌም በውስጥ ነው የሚያልቁት ሲል መናገሩ አይዘነጋም። ነገር ግን ትላንትና በወጡ መረጃዎች መሰረት ትሬንት አሌክሳንደር አርኖልድ ምናልባትም ወደ ማድሪድ የሚሄድበት እድል ሊከፈት እንደሚችል ነው እየተነገረ የሚገኘው። ወደ ሌሎች መረጃዎቻችን ስናልፍ እንግሊዝ ስብስቧን አሳውቃለች። የእንግሊዝ ብሔራዊ ቡድን ቀጣይ ላለበት የኔሽንስ ሊግ ጨዋታ የሚጠቀምበትን ስብስብ ይፋ አድርጓል። ዶሚኒክ ሶላንኬም ከሰባት ዓመታት በኋላ ለብሔራዊ ቡድን ጥሪ ቀርቦለታል። የቶተናሙ አጥቂ ዶሚኒክ ሶላንኬ ከሰባት ዓመታት በኋላ እንደ አዲስ ነው ጥሪ የቀረበለት። ሃሪ ማጉዌር፣ ጀምስ ማዲሰን፣ ኤቤሬቺ ኤዜ እና ጃሮድ ቦወን በስብስቡ ሳይካተቱ ቀርተዋል። የእንግሊዝ ብሔራዊ ቡድን በቀጣይ ከግሪክና ፊንላንድ ጋር የኔሽንስ ሊግ ጨዋታ የሚያደርግ ይሆናል። ጃክ ስቴፈንስ ዳኛ መሳደቡን አምኗል። የሳውዝሃምፕተኑ የተከላካይ ስፍራ ተጫዋች ጃክ ስቴፈንስ ዳኞችን በመሳደቡ የተጨማሪ ሁለት ጨዋታዎች ቅጣት እንደተጣለበት ነው የተገለጸው። ይህ ተጫዋች ከማንቸስተር ዩናይትድ ጋር ባደረጉት ጨዋታ ላይ ቀይ ካርድ ከተመለከተ በኋላ የጨዋታውን ዳኛና አራተኛ ዳኛ ተሳድቧል የሚል ክስ ቀርቦበት ነበር። ተጫዋቹ ዳኞቹን በአጸያፊ ቃላት መሳደቡን በማመኑ የተጨማሪ ሁለት ጨዋታዎች እና 50,000 ፓውንድ ገንዘብ ቅጣት እንደተጣለበት ኤፍኤው አሳውቋል። የሴሬ የወሩ ምርጥ አሰልጣኝ ታውቋል። የጣሊያን ሴሬ የ2024-25 የውድድር ዘመን የወር መስከረም ምርጥ አሰልጣኝ ይፋ ተደርጓል። በዚህም የናፖሊ ዋና አሰልጣኝ አንቶኒዮ ኮንቴ የጣሊያን ሴሪያ የወሩ ምርጥ አሰልጣኝ ተብለው ተመርጧል። አሰልጣኝ አንቶኒዮ ኮንቴ ናፖሊን እየመሩ የጣሊያን ሴሪያ በ13 ነጥብ መምራት ላይ ይገኛሉ። እንግዲህ ይህንን ቲም ከያዙ ሁለት ወር ገና መሙላታቸው ነው አንቶኒዮ ኮንቴ፣ ነገር ግን በሁለተኛ ወራቸው ነው የወሩ ምርጥ አሰልጣኝ መሆን የቻሉት። የፈረንሳይ ብሔራዊ ቡድን ቀጣይ ላለበት የኔሽንስ ሊግ ጨዋታ አሰልጣኝ ዲዲየ ዴሾፕ ለተጨማሪ ተጫዋቾች ጥሪ አቀርበዋል። በስብስቡ ከጉዳት የተመለሰው የብሔራዊ ቡድኑ አምበል ኪሊያን ምባፔ ሳይካተት ቀርቷል። ይህም ተጫዋች እንግዲህ ያልተካተተበት ዋነኛ ምክንያት እጅግ በጣም ከጉዳቱ እንዲያገግምና ትንሽ እረፍት እንዲያደርግ በሚል ነው እንግዲህ ይህ የሪያል ማድሪድ አጥቂ ያልተካተተው። ንጎሎ ካንቴ፣ ፈርላንድ ሜንዲ እና አንድሪያ ራቢዮት በስብስብ ውስጥ ያልተካተቱ ሌሎች ተጫዋቾች ናቸው። እነዚህ ተጫዋቾች በአውሮፓ ዋንጫ ላይ የነበሩ ተጫዋቾች ናቸው። ንጎሎ ካንቴ እንዲሁም እጅግ በጣም ያደመቀበት የአውሮፓ ዋንጫ እንደነበር እናስታውሳለን። በዚህ ሰዓት ግን አልተካተተም። ይህም ተጫዋች ፈረንሳይ በቀጣይ ከእስራኤልና ቤልጅየም የኔሽንስ ሊግ ጨዋታውን የሚያደርጉ ይሆናል። ሰርጂዮ ራሞስ ወደ ግብጽ ሊግ ሊሄድ ነው የሚሉ መረጃዎች እየበዙ ይገኛሉ። የግብጹ ክለብ ዛማሊክ ምክትል ፕሬዚዳንት ሂሻም ናስር ዛማሊክ ስፔናዊውን ተከላካይ ሰርጂዮ ራሞስን የማስፈረም ፍላጎት እንዳለው ተገልጿል። ሰርጂዮ ራሞስ ለንግግር ፈቃደኛ መሆኑን የገለጹት ኃላፊው ሂደቱ አሁንም ክፍት ነው፣ ነገር ግን ከባለ ሀብቶች የገንዘብ ድጋፍ ይጠይቃል ብለዋል። በአስተያየታቸው የራሞስ ዛማሊክ ዝውውር ከሮናልዶ አልናስር ዝውውር ጋር ተመሳሳይ ነው ያሉት ሂሻም ናስር ብዙዎች የሚናገሩት ስለ ክፍያው ነው፣ ነገር ግን በምላሹ የሚገኘው ጥቅም ከፍ ያለ ነው ብለዋል። በአስተያየታቸው የቀድሞ የሪያል ማድሪድ ተጫዋች ሰርጂዮ ራሞስ በቅርቡ ከሲቪያ ጋር ከተለያየ በኋላ ክለብ አልባ መሆኑ ይታወቃል። አሁን ግን ወደ ግብጽ በማምራት ከዛማሊክ ጋር ፊርማውን ሊያኖር ይችላል የሚሉ መረጃዎች ናቸው እየበዙ የሚገኙት።
ውድ ያሁን ስፖርት አድማጭ ተመልካቾቻችን ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። በነገው የስፖርት ፕሮግራማችን እስከምንገናኝ ድረስ እኛ ካሁኑ ነው የምንሰናበታችሁ። ቻናላችንን ሰብስክራይብ ያላረጋችሁ ሰብስክራይብ እንድታረጉ እንጋብዛችኋለን። ላይክ ያላረጋችሁም ደግሞ ላይክ ብታረጉ ደስ ይለናል። ውድ አድማጮቻችን ለዛሬ የነበረን ፕሮግራም ይህንን ይመስል ነበር። በጧት ፕሮግራም እስከምንገናኝ ድረስ ቻው ቻው።